የዛሬው ተመራቂ እጩ መኮንን ይበልጣል ማንደብሮ ከምክትል መቶ አለቃ ማረጉ በተጨማሪ የቀለበት ፕሮግራሙን በወታደራዊ ስነ ስርዓታችን አማካኝነት የሚያከናውን ይሆናል እንኳን ደስ አላችሁ Congratulations again, Officer Yveltal Mandefro, for your double victory. A happy wedding, a happy future, and a happy career in the Air Forces. Uchumakunan Yveltal Mandefro, Adam Masil, Bayer Hail Academy, a Technique College, Yetamaraka, Baunus Adagmo. የእጩ መኮንነት ስልጠናውን በብቃት አጠናቆ በዛሬው ዕለት ምክትል መቶ አለቃ ማረግ ከክቡር ጠቅላይ ሚኒስትራችን የለበሰ እንዲሁም የቀለበት ስነ ስርዓቱን በምረቃ በዓሉ ላይ የሚያከናውን ምርጥ ቴክኒሽያናችን ነው እንኳን ደስ አለን የማይደበዝስ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ የሙሽራ ሁሌም አበባ የማይጠወልቅ በረከት A military wedding ceremony as an officer of the Air Force, Officer Yveltal Mandefro, joins his partner in marriage in addition to graduating as a top performing student in his department. Congratulations! A warm round of applause. The couple has now received blessings from His Excellency the Prime Minister. Another warm round of applause. Congratulations on your wedding ceremony. Congratulations on your double victory. What a historic wedding ceremony being celebrated on the 88th anniversary of the Ethiopian Air Force, being presided by His Excellency the Prime Minister. Historic, spectacular, amazing. በ88ኛው የኢትዮጵያ አየር ኃይል የምስረታ በዓል ላይ ምክትል መቶ አለቃ ይበልጣል ማንደፍሮ የቀለበት ፕሮግራሙን አከናውኗል Your Excellency Abiy Ahmed, we thank you for offering your blessing to the marrying couple. ተመልካቾቻችን ወደ እናንተ እናደርሰው ጉዳይ በጣም የተለየ በዛሬው ዕለት የተለየ ሁነት ሆኖ ያለፈውን ጉዳይ ወደ እናንተ እናደርስ ነው በዚህ በቢሾፍቱ በሚገኘው የአየር ኃይል 88ኛ ዓመት የምስረታ በዓል ላይ ሙሽሮች ይገኛሉ ብለን ቀደም ብለን ስናነሳ ነበረ በጠቅላይ ሚኒስትር ዶክተር አብይ አህመድም እንዲሁ ፊት ጋብቻቸውን የፈጸሙ ሙሽሮች ናቸው ባልደረቦቻችን እነዚህን ሙሽሮች ይዘው እየጠበቁን ያሉት እኛን ከስቱዲዮ የሚሰሙ እንኳን እንኳን ደስ አላችሁ ብለናል እንደሌኩል መቀጠል ይቻላል መልካም እንደምን አረፈዳችሁ እንደምን ዋላችሁ ተመልካቾቻችን ዛሬ እንግዲህ 88ኛው የአየር ኃይል የኢትዮጵያ አየር ኃይል የምስረታ በዓልን አስመልክቶ የተለያዩ ፕሮግራሞች ከጧት ጀምሮ ሲካሄዱ ነበር ከሰዓት በነበረው እንግዲህ በተለይም በልዩነት እጩ መኮንኖች አየር ኃይልን በሚመስል የአየር ኃይልን ቆመና ቴክኖሎጂ የሚመጥን ሆነው የተመረቁበት የሰለጠኑበት እንደሆነም ሲነገር ነበር በዛሬው ሁነት እንግዲህ እዚህ በአየር ኃይል በሚገኘው ስቴዲየም እንግዲህ ለየት ያለ ሁነት ነበር እዚህ እጩ መኮንኖች ተመራቂ የሆነው አንድ ኢትዮጵያዊ በዚህ ደግሞ
የጋብቻ ስነ ስርዓትን ፈጽሞ ብዙዎችን አስደንቆ ነበር። ለዚህም እንግዲህ ከጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ ከፍተኛ የመንግስት የስራ ኃላፊዎች ባሉበት የጋብቻውን ስነ ስርዓት አድርጓል። በአየር ኃይል ስነ ስርዓት ለመጀመሪያ ጊዜ ይህን ጋብቻውን ፈጽሟል። ሙሽሮቹ አጠገቤ ነው የሚገኙት። እንግዲህ ደስታቸውን በቀጥታ በፋና ቴሌቪዥን ከኛ ጋር ሊጋሩ ነው። እንኳን ደስ አላችሁ ላለሁ። እንኳን አብሮ ደስ አለን። አስቀድማችሁ ነገሩን እስኪ ተመልካቾች እንግዲህ በቴሌቪዥን መስኮት እናንተን የጋብቻ ስነ ስርዓት በቀጥታ ሲመለከቱ ነበር። በዚህ መልኩ ይደምቃል ብላችሁ ቀድማችሁ ዘጋጅታችሁ ነበር? ይሄን ስሜት እስካጋራ። ያው ስሜቱ የተለየ ነበር። በእውነት ለመናገር ሀገር ሸልማሽ፣ ሀገር ብዙ ነገር ስታደርግልሽ፣ በዛው ላይ ደግሞ ሀገር በሀገር ፊት እንደዚህ አይነት ፕሮግራም ማድረግ በጣም ልዩ ስሜት ነው ያለው። በቃ የማይጠበቅ ስሜት ነበር። በጣም ደስ የሚል ፕሮግራም ነበር። መቼም አንተ ጩመኮንና በተለይ ለየት ባለ ትምህርት ነው እንግዲህ እናንተ በዚህ ለመጀመሪያ ጊዜ ተመረቃችሁትና አንተን ለሀገር ማግኘት ሌላ ነገር ነው። አንተ ደግሞ ደስታህን በዚህ ቀን ማድረግ ይሄ ወሰንክበትን ምክንያት ነገረኝ እስኪ። እኔ በዚህ ቀን ማድረግ የወሰንኩበት ምክንያት እንግዲህ ከዚሁ አካዳሚ ከዚሁ አየር ኃይል እኔ ቤቴ ነው። በቃ ከዚሁ ነው ከመማር ጀምሮ እስከ የተለያዩ ትምህርቶችን አስተምሮኛል። ይህም ፕሮግራም ደግሞ ያው እዚሁ እንዲያደርግልኝ አደረኩኝ እና እዚሁ በጣም ደስ ብሎኛል። በጣም ደስ የሚል ቀን ነበር። ምናልባት ሀሳቡ ግን የማን ነው? የሙሽሪት ወይስ ያንተ? ሀሳቡ ያው የኔ ነው። ከዛ ተነጋገርንበት። እንደዚህ እንደዚህ አይነት ነገር አለ ብለን ተነጋገርንበት። በቃ ወይል እንደውም ከሌላ ቦታ ከማድረግ ይልቅ እዚህ በሀገር ፊት ማድረግ የተሻለ እንትን ነው ብለን ይሄን ወሰድን እና አሪፍ እንትን ነበር ያደረግን። ምናልባት የመጨረሻ ከአንተ ጋር ያለን ቆይታ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በርካታ መሪዎችም ነበሩ፣ ለእናንተም የክብር ስነ ስርዓት አድርገውላችኋልና እሱ የፈጠረብህን ስሜት ንገረኝ። በቃ እሱ በፕሮግራሙ ላይ ተገኝቶ ይህንን በሱ ፊት እንደዚህ አይነት ፕሮግራም ስና በማድረጋችን በጣም ደስ ብሎኛል። ጥሩ ወደፊትም በአየር ኃይል በመኮንነት ጥሩ ኦፊሰር ሁኜ እንድቀጥር ጥሩ አገልግሎት እንዲኖረኝ ያደርጋል ማለት ነው። መልካም፣ ወደ ሙሽሪት እናልፋለን። እሺ፣ እናመሰግናለን። እንኳን ደስ አለሽ። እንኳን አብሮ ደስ ያለን። እንግዲህ ዛሬ ልዩ የሆነ ሰርግ ነው በዚህ የሆነው። የኢፌዴሪ ጠቅላይ ሚኒስትር፣ ሌሎችም የሀገሪቱ ከፍተኛ የጦር መኮንኖች በተገኙበት የሆነው ሰርግ ነው እና ምን ስሜት አለው እንደ አንድ ሙሽራ? ሰርግ እንግዲህ አንድ የሚባለው ነው እና ምን ስሜት አለው? ለየት ያለ ስሜት ነው ያለው። እኛ ሰርግን የምናውቀው በሀገር ባህል ነው። በሚሊተሪ ውስጥ ሰርግ ማድረግ በጣም የተለመደ አይደለም። እኔም የመጀመሪያ ጊዜ ነው፣ አዲስ ኤክስፒሪየንስ ነው። ግን በጣም ደስ ብሎኝ ነው ያደረግኩት። ያው እዚህ ነው ያገኘሁት እሱን። እዚህ ማግባቴ ለእኔ ትልቅ ስሜት አለው እና በጣም ደስ ብሎኛል። አመሰግናለሁ። እንግዲህ የተቀላቀለ ስሜት ነው ያለው። ሀገራችን የአየር ኃይል ትልቅ ልደቱን 88ኛውን እያከበረ ነው። በዚህ ውስጥም የእናንተም ታሪክ አንድ ተጋሪ ሆናችኋልና ምን ስሜት ለልጅም ጠቅላይ ሚኒስትርም ሲናገሩ ነበርና 120 ዓመቱ ሲከበር የሚታወስ ነውና ምን ተሰማችሁ? ጠቅላይ ሚኒስትሩ ንግግራቸው በራሱ በጣም ትልቅ ኃላፊነት ነው፣ ትልቅ ደስታ ነው። ምክንያቱም አገርን ከሚመራ ሰው ፊት ሰርግን ማድረግ የተለየ ስሜት አለው። ለማንኛውም ሰው እንኳን እንደነግጣለን፣ እንኳን ሀገርን ለሚመራ ሰው በጣም ደስ ይላል። ስሜቱ በጣም ጥሩ ነው። በአጠቃላይ ዛሬ ደግሞ ብዙ ሰዎች ለምሳሌ ተመራቂዎችም ነበሩ፣ እናንተም ከነዛ መካከል ናችሁና እንዴት ነው ምርቃት? ባለቤትሽ ጋር አስመርቀሽዋል? አግብተሽዋል? ለየት ያለ ነገር ነው። ከዚህ በፊትም ተመርቆ ያውቃል፣ ግን አሁን ኦፊሰር ሆኖ ደግሞ በዚህ መልኩ መሆኑ ለእኔ ለየት ያለ ነገር ነው። ማለት በቃ ለየት ያለ ስሜት ነው ያለው። በጣም ደስተኛ ነኝ፣ እሱም ስለተመረቀ እኔም ስላገባውኝ። እንግዲህ ዛሬ ሰርጋችሁን ብዙ ሰው እየታደመ ነው፣ እኛም በቀጥታ ስርጭት ነው ያለነው እና ማለት የምትፈልጉት ካለ ደስታችሁን ሀገር ከመጠበቅም አንጻር ባለቤትሽ ኃላፊነት ነው የተረከበው እና ተመርቋል፣ ለሀገር ነው የሚቆመው እና ከዚህም አንጻር ምን ትወጫለሽ? እንዴት ምስትም እውነት ለመናገር ትልቅ ኃላፊነት ነው። እሱ እንደ ኦፊሰር እኔ ደግሞ ሲቪሊያንም ብሆን በጣም ትልቅ ኃላፊነት ነው። ምክንያቱም አገር ነች እሱ ጋር እንድጋባ ያደረገችኝ። በአገር ፊት ነው ይህ ሁሉ ህዝብ ሀገር ነው። ከእነዚህ ሁሉ ሰዎች ፊት መሆኔ እሱን እንዳበረታታ እሱን እንዳጠነክረው በስራው እንዲቀጥል እንዲበረታ የተሻለ ኦፊሰር የተሻለ መሪ አየር ኃይልን አንድ እርከን የሚያስኬድ ሰው እንዲሆን እንዳግዘ ያበረታታኛል። የመጨረሻ ቃል ካላችሁ በይና እንግዲህ ጓደኞቹ አብረው እንግዲህ የጭ መኮንኖችም ይህን ጉዳይ ሲያስተባብሩ ነበረ። የስነ ስርዓቱም በዚህ እሷም ባለችው በሚሊተሪ በሻሞላ ሁሉ እንዲከናወን ሲያደርጉ የነበረው ጥረት አለ። ለእነሱ ምስጋና ካለ አጠቃላይ ለአየር ኃይል ምስጋና ካለ እንደ አጠቃላይ የጭ መኮንን ተማሪዎች አሁን ምክትል መቶ አለቃ ማድረግ የወሰዳችሁ የኔ ጓደኞች የአየር ኃይል አባላት እና ይህን ፕሮግራም ላዘጋጃችሁልኝ በጣም ነው የማመሰግነው። አመሰግናለሁ። ኢትዮጵያ ህዝብ እናንተን ከጣይ እንዴት ተጠብቃችሁ አየር ኃይልን ተረከባችሁ በማስቀጠሉ ላይ የእናንተን አደራ እንግዲህ እንዴት እንጠብቅ እስኪ?
ያው እንግዲህ አሁን ለመጀመሪያ ጊዜ ነው እዚህ ኦፊሰርነት ኮርስ ወስደን እዚህ ግራጁዌት አድርገን በዚሁ ፕሮግራማችን ያደረግነው እና ወደፊት እኔ ለአየር ኃይል ጥሩ ኦፊሰር ጥሩ መኮንን እንደምሆን በታማኝነትና በቅንነት ሀገሬን እንደማገለግል ትልቅ ኃላፊነት ተሰጥቶኛል ኃላፊነቴንም እንደምወጣ እርግጠኛ ነኝ እኔ ወደፊት ኤርፎርስ ኮማንደር እንደምሆን እርግጠኛ ነኝ ያሰብከው ሁሉ እንዲሳካልህ እንመኛለን እንኳን ደስ አላችሁ ለአንቺ እንድለስጥሽ እንግዲህ ምስጋና ካለ እሺ ያው ማመስገን ፈልገው ይሄ ፕሮግራም የተሳካ እንዲሆን ከጎናችን ለነበሩ ሁሉም የአየር ኃይል አባላት በጣም አመሰግናለሁ እዚህ ደግሞ ሰርጋችን ለታደሙ ሰዎች በጣም አመሰግናለሁ ከዛ በተረፈ ማልትም ፈልገው ቤተሰቦቼ ይቅርታ ነገር ሳይመቻችሁ ስለመጣችሁ ይቅርታ ማለት ብቻ ፈልገው መልካም ሰርግ እንድትፈልጉት ሁሉ ያሰባችሁት ሁሉ እንዲሳካላችሁ እንመኛለን አንተ መልካም የሥራ ጊዜ እንዲሆን እንመኛለን መልካም ጊዜ